ከሞተች ቆይቷል ገብረክርስቶስ ደስታ ከሞተች ቆይቷል ብዙ ዘመን ሆኗል ብዙ ነበር ጊዜው ግን ፎቶግራፋው አለ ደብዳቤውም አለ በጠጓ ጉንጉን የተቀለለችው ምን ቀጠሮ ነው ቀን የቀን ጎደሎ የቀን ጥቁር መጥፎ አበባ ሄድኩጄ እዚያ አበባ አልጠፋም በመቃብሯ ላይ በዙሪያ በጎኑ በመቃብሯ ውስጥ አበባ ተኝቷል ስሜቴ ፈነዳ ገላዬን በተነው ነፍሴን ነቀነቃት እምባዬ ወረደ ጉንጬን አረጠበው ለተረሳ ነገር እንዴት ያለቅሳል ሰው ለተረሳ ነገር ምን ጊዜው ቢረዝም የዚህ ዓለም ጣጣ እያንከራተተኝ የዚህ ዓለም ሐሳብ እየበዘበዘኝ ምን ቀኑ ቢጨልም ምን ወሩ ቢጠፋ የዚህ ዓለም ስቃይ እየቦረቦረኝ ሲርቀኝ ሰውነት ፍቅሬ ይሁን ያንቺ የኔ መቃብር ቤት ሕይወት ነዶ ጠፍቶ ሞት ፍሙን ሲያዳፍን ያን ጨለማ ጓዳ ሄጄ ልተኛበት ይመስላል ዘላለም ሰው ሰውን ሲወዱት አይን አይኑን ሲያዩት ይመስላል ዘላለም አድማስ አልፎ አድማስ ምጥቀት አልፎ ምጥቀት ጠፈር አልፎ ጠፈር ይመስላል ዘላለም ሰው በአካል የሚኖር ድሮም አውቄያለሁ ተረድቼዋለሁ ፀሐይ ጥቁር ስትሆን ቀን ቀንን ሲያጠላው ሌት ሌትን ሲሸፍት ረስቼሽ እንደው እንዴት አንቺን ልርሳ ነፍሴ አብሯት የሚኖር የፍቅርሽ ጠባሳ ፍቅርሽና ፍቅሬ የተወሳሰበው አልበጠሳለኝ ብስበው ባስበው ማን ነበር እንደዚህ ብሎ የገጠመው ይመስላል ዘላለም አንቺ የኔ መቤት ብያት የነበረ አንተ የኔ ጌታ ብላኝ የነበረ አንቺ የኔ መቤት ይመስላል ዘላለም እምባዬ ወረደ ጉንጬን አቃጠለው ልቤ ተነደለ የሰቀቀን ሰዓት አካሌን ሲያነደው ደሜ ገነፈለ የደም ጥቁር እንባ የቅጠል ጭማቂ አረንጓዴ አበባ የደም ጥቁር እንባ ቆዳ የሚያሳርር መንፈስ የሚያባባ አልቀሰቅሳትም ቡዳ እሷን አይበላም ቢስ እሷን አያይም አልቀሰቅሳትም በነፍሴ ተግቼ ጠይቃታለሁ አውቃለሁ አለ ትዝተዋ አውቃለሁ በመቃብሯ ውስጥ አበባ ተኝቷል በመቃብሯ ውስጥ ጢስ እንጨት ይጨሳል ከርቤ ብርጉድ እጣን መቃብሯ ሽቱ ጣፋጭ መዓዛ አለው አጥንቷ ታቦቱ መቅደስ ቤተልሔም ቅኔ ማህሌቱ እጣኑ ይጨሳል ቤቷ ይታጠናል ፍቅሬ ሙሽራዬ መቤቴ ፍቅሬ ለእኔማ አለኝታዬ ቤቷ ይታጠናል ልዩ መዓዛ አላት ማግሪፍ ዲዮር ሻኔል በመቃብሯ ውስጥ አበባ ተኝቷል ፍቅሬ መቤቴ ፍቅሬ ፍቅሬ ሙሽራዬ እምባዬ ወረደ እንግዲህ ይበቃል ይቅር ይብቃ በድካምም መድከም ሐሳብ አለ ባዘን ሐዘን